ጤና ይስጥልን። ዛሬ መጽሐፍ ቅዱሳችን ላይ ለኛ ለክርስቲያኖች ከተሰጠን አንድ ስለተሰጠን ስለ አንድ ስጦታ እናወራለን። እሱም ደስታ ነው። እንደ ክርስቲያኖች የተጠራንበት አንድ አላማ ወይም የተሰጠን አንድ ስጦታ ነው እና ስለ እሱ ጥቂት ነገር ለማለት ፈልጋለሁ። ሁል ጊዜ በጌታ ደስ ይበላችሁ የሚል በጣም ሁላችንም የምናውቀው ቃል አለ እና እንደ ክርስቲያን ሁል ጊዜ በጌታ መደሰት ምን ማለት ነው የሚለውን ነገር ስናስብ ሁል ጊዜ ፊታችን ላይ ትልቅ ፈገግታ ኖሮ ወይም እየዘለልን ወይም እየተደሰትን መሄድ ሳይሆን የእውነት ከውስጣችን የሚመነጨው እና በውስጣችን በልባችን ውስጥ ያለውን ደስታ ኤክስፕሬስ ለማድረግ የተነገረ ቃል ነው። መጽሐፍ ቅዱሳችን ላይ ቅድም እንዳልኩትም በተደጋጋሚ ፊልጵስዩስ 4:4 ላይ ያለው በጌታ ደስ ይበላችሁ ደግሜ ላለው በጌታ ደስ ይበላችሁ የሚለው ቃል አለ እና ይህንን ቃል የጻፈው ጳውሎስ ይህን መልእክት በሚጽፍበት ጊዜ በእስር ቤት ውስጥ ነበር እና ሁሌ ይህንን ሳስብ ይገርመኛል እና የደስታችን ምንጭ ምንድን ነው የሚለውን ጥያቄ የሚያስነሳል እና ጳውሎስ በነበረበት ሁኔታ ውስጥ በመከራ ውስጥ በሚያልፍ ጊዜ ግን ይህንን ከራሱ አልፎ ለሰዎች ሁሉ የሚተርፍን የደስታን አዋጅ ያውጅ ነበር እና ይህ ከየት ነው የመጣው የሚለውን ነገር ስናስብ በክርስቶስ ያገኘነው ዘላለማዊ የሆነ ደስታ ከአብ ዘንድ የተሰጠን ይህ ትልቅ ስጦታ ነው እና በሁኔታዎች በችግር ወይም በሐዘን የሚገደብ ሳይሆን እግዚአብሔር ዲዛይን ባደረገው በእኛና በሱ ሪሌሽንሽፕ መካከል ያለ አንድ የምናገኘው በረከት ነው እና መለስ ብለን ከኃጢአት በፊት አዳምና ሔዋን በኤደን ገነት የነበራቸውንም ኑሮ ስንመለከት በእግዚአብሔር የሚያገኙት ደስታ ይሄ በቃ በምንም በሌላ ነገር የማይቀየርን ነገር እናያለን እና ከውድቀትም በኋላ እግዚአብሔር በክርስቶስ ቃል ይገባልን ይህንን ደስታ ነው እና ሁል ጊዜ በጌታ ደስ ይበላችሁ ሲባል የደስታችን ምንጭ ሁኔታዎች ወይም ማግኘት ወይም ማጣት ወይም ችግር ወይም መከራ ሳይሆን ግን በክርስቶስ የሚገኝ እውነተኛ ደስታ እንደሆነ ማሰብ ይኖርብናል ብዬ አስባለሁኝ እና መጽሐፍ ቅዱሳችንም ይህን እንድናደርግ ነው ይህ ደስታ እንዲኖረን ነው የሚያዘን እና ይህንን ስናስብ ደግሞ እንዳልነው በራሳችን ማምጣት የምንችለውም ነገር አይደለም። ግን ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ቃል የተገባልን ነገር ነው። መጽሐፍ ቅዱሳችን በክርስቶስ የሚመጣውን ዘላለማዊ ደስታ፣ ውስጣዊ ደስታ ከእሱ ጋር የሚመጣ በረከት እንደሆነ በተደጋጋሚ የሚነግረን እና ቃል የሚገባልን ነገር ነው። ስለዚህ ህይወታችን ውስጥ ደስታ ከሌለ እነዚህን ጥያቄዎች መጠየቅና ከእግዚአብሔር ጋር ያለንን ግንኙነት መፈተሽ በጣም አስፈላጊ ነው። ምክንያቱም የደስታችን ምንጭ ምንድን ነው የሚለውን ጥያቄ መመለስ ይኖርብናል። ከዚህ በተረፈም ደግሞ በጌታ ቃል የተገባልንን ይህንን ደስታ ያላገኘንበት ምክንያት ምንድን ነው የሚለውን እንድንፈትሽ ይህን ጥያቄ እንድንጠይቅ ያደርገናል። ስለዚህ እነዚህን ሀሳቦች ለማሰላሰል መንገድ ይከፍትልናል ማለት ነው። ስለዚህ እግዚአብሔር ቃል የገባልንን በልጁ በክርስቶስ ኢየሱስ ቃል የገባልንን ደስታ ለሁላችሁም እመኛለሁ። ስለሰማችሁኝ አመሰግናለሁ። መልካም ቀን።